የግጥሜ ርዕስ አግብተሃን አሉ። አግብተሃን አሉ የኔ ብዬህ ነበር የግሌ ነህ ብዬ ዓለም ሆነልኝ ጌጤ መርመቂያዬ። በተለየ ፍቅር ያማረ ውዴታ የህይወትን ጣዕም አቅምሳይ ላፍታ ለመኖሬ ምክንያት ኮንክሌ ትርታ ዛሬ አይነህ ሌላዬ ያ ሁሉ ጠፋና ፍቅር ላለው ልቤ ሆንክበት ፈተና። ዓለሜ ነህ እኮ ብዙ ያየሁብህ ፍቅሬም ካንተ ብቻ ሁሉን የሆንኩልህ። እልፍ ምኞት ይዤ የፍቅር ፍቅሬን ተሞርክዤ የህይወትን ጣዕም ካንተ ቀመስኩና የደስታዬንም ጥግ ካንተ አገኘሁና ሌላ መች ታስቦኝ መቼ ይገርመኛል ፍቅር ካንተ ውጭ ልቤ መች ይመኛል። አግብተሃን አሉ መልከ መልካሟን ሴት አንተስ ጨክነሃል እኔ እንዴ ምን ልሆን። አግብተሃን አሉ እውነት ነው ወይ ውዴ ልቤም አላምን አለ አመመኝ መውደዴ። እስኪ በል ንገረኝ ደስ አለ ወይ ልብህ እኔን አስረስቶ ለሌላ የዳረህ እኔ አቃተኝ ውዴ። ያደረከ ሁሉ ተዘበራርቆብኝ ያሳለፍነው ፍቅር እንደ ህልም ሆነብኝ። ግራ እንደተጋባው መላ እንደጠፋብኝ የፍቅርህ ቁስል ሆኖ እየሰበሰበኝ አቃተኝ መቀበል የሌላነትህን ማሰብ አላቆምኩም ሌት ከቀን ፍቅርህን። እስኪ ደስ ይበልህ ይሙላልህ የልብህ እኔም እህህ እያልሁ ልኖር በፍቅርህ። ንገራት ለፍቅርህ በአፍላነት ትውውቅ በእኔ ጅምር ፍቅር ትለኝ የነበረ ያን የውሸት ክምር ያን የማስመሰል ጥግ ያፍ ታሪክ በምድር ወደርኩሽ ሞትኩልሽ ደሞ የናፈቅሽኝ ከማንም አይበልጥም ያንቺ ሴትነትሽ ጸጉርሽና አይኖችሽ ወዲህ ከናፍርሽ ማንንም ያስቀናል የሰውነት ቅርጽሽ። በላሽ ወይ ጠጣሽ ወይ ያን ማቆላመጥ እነዛን ቃላት ተጠንቅቆ መምረጥ ትለኝ የነበረ ለእኔ ለትናንቷ ለአሁኗ ማውራላት ለዛች ለአዲሷ በላው ጋላት ለሷም ለዛች ለእኔ ቢጤ እልፍ ሴት እያለ እኔ አንቺን መምረጤ ብታደል እኮ ነው ቢሰምር ምኞቴ። በደስታ እንደምቃለን ጅምር ጎጆ ቤቴ እንደ አበባ ፈክቶ ይዋባል ህይወቴ እያልክ በልላት ደርሰህ ለፍልፍላት ባልሆንከው አንተነት እንደኔ ያሳምናት ከቅፈህ አስገብተህ ምን እንደምንም ብለህ ግብህ እንዲሰምር ገላዋን አግኝተህ ከዛም ፎክር ሸልል አድርገህ እንደ ጀብድ ወትሮስ ቀፎ ልብህ በስሜት ከማበድ የት ያቅበትና እንደ ሰው መውደድ። ጌጤ መርመቂያዬ በተለየ ፍቅር ያማረ ውዴታ የህይወትን ጣዕም አቅምሳይ ላፍታ ለመኖሬ ምክንያት ኮንክሌ ትርታ ዛሬ አይነህ ሌላዬ ያ ሁሉ ጠፋና ፍቅር ላለው ልቤ ሆንክበት ፈተና። ዓለሜ ነህ እኮ ብዙ ያየሁብህ ፍቅሬም ካንተ ብቻ ሁሉን የሆንኩልህ። እልፍ ምኞት ይዤ የፍቅር ፍቅሬን ተሞርክዤ የህይወትን ጣዕም ካንተ ቀመስኩና የደስታዬንም ጥግ ካንተ አገኘሁና ሌላ መች ታስቦኝ መቼ ይገርመኛል ፍቅር ካንተ ውጭ ልቤ መች ይመኛል። አግብተሃን አሉ መልከ መልካሟን ሴት አንተስ ጨክነሃል እኔ እንዴ ምን ልሆን።
አግብተሃናሉ እውነት ነው ወይ ውዴ? ልቤ ማላምናለ አመመኝ መውደዴ። እስኪ በል ንገረኝ ደስ አለ ወይ ልብህ እኔን አስረስቶ ለሌላ የዳረህ? እኔ አቃተኝ ውዴ ያደረከ ሁሉ ተዘበራርቆብኝ ያሳለፍ ነው ፍቅር እንደ ህልም ሆነብኝ። ግራ እንደተጋባው መላ እንደጠፋብኝ የፍቅርህ ቁስል ሆኖ እየሰበሰበኝ። አቃተኝ መቀበል የሌላነትህን ማሰብ አላቆምኩም ሌት ከቀን ፍቅርህን። እስኪ ደስ ይበልህ ይሙላልህ የልብህ እኔም እህህ እያልኩ ልኖር በፍቅርህ። ንገራት ለፍቅርህ በአፍላነት ትውውቅ በእኔ ጅምር ፍቅር ትለኝ የነበረ ያን የውሸት ክምር ያን የማስመሰል ጥግ ያፍ ታሪክ በምድር ወደርኩሽ ሞትኩልሽ ደግሞ የናፈቅሽኝ ከማንም አይበልጥም ያንቺ ሴትነትሽ ጸጉርሽና አይኖችሽ ወዲህ ከናፍርሽ ማንም የሚያስቀናን የሰውነት ቅርጽሽ። በላሽ ወይ ጠጣሽ ወይ ያን ማቆላመጥ እነዛን ቃላት ተጠንቅቆ መምረጥ ትለኝ የነበረ ለእኔ ለትናንቷ ለአሁኗ ማውራላት ለዛች ለአዲሷ በላው ጋላት ለሷም ለዛች ለእኔ ቢጤ እልፍ ሴት እያለ እኔ አንቺን መምረጤ ብታደል እኮ ነው ቢሰምር ምኞቴ። በደስታ እንደምቃለን ጅምር ጎጆ ቤቴ እንደ አበባ ፈክቶ ይዋባል ህይወቴ። እያልክ በልላት ደርሰህ ለፍልፍላት ባልሆንከው አንተነት እንደኔ ያሳምናት። ከቅፍህ አስገብተህ ምን እንደምንም ብለህ ግብህ እንዲሰምር ገላዋን አግኝተህ ከዛም ፎክር ሸልል አድርገህ እንደ ጀብድ ወትሮስ ቀፎ ልብህ በስሜት ከማበጅ የት ያቅበትና እንደ ሰው መውደድ።